ሰላም ለሁላችሁ ማርቲ ነኝ እንዴት ናችሁ እኔ ከእግዚአብሔር ጥበቃ የተነሳ በጣም ደህና ነኝ ዛሬ ደግሞ የፍሬንች ቶስት ነው ማዘጋጀው ወደ 4 የፍሬንች ቶስት ለማዘጋጀት 3 እንቁላል ትንሽ ጨው ግማሽ የሻይ ማንኪያ ቫኒላ አድርግና በደንብ መተዋለሁኝ አንዴ እንደዚህ በደንብ ከተቀላቀለልኝ በኋላ ወፈር ብሎ የሚሸጥ ዳቦ ለፍሬንች ቶስት ተጠቀማለሁ ግን ማንኛውንም ዳቦ መጠቀም እንችላለን ወተት ዳቦን በጣም ስለሚያረጥበው አልተጠቀምኩም ዳቦን በተመታው እንቁላሉ ስንጨምረው በጣም ብዙ እንዳናቆየው በጣም ሷጊ እንዳይሆን በጣም እንዳይረጥብብን አሁን የማደርገው ምንድነው በመጥበሻዬ ላይ 1-2 የሾርባ ማንኪያ የሚያክል ዘይት አድርግና ሞቅ አድርገዋለሁ በጣም የሚያቃጥል ሳይሆን ሞቅ ያለ ካልሞቀ ግን ይሄንን ቶስቱን አላደርግበትም በእንቁላሉ ላይ ወተት የሚጨምር አለ እኔ መጨመር አልፈልግም እንደዚህ ሆኖ ነው ሷጊ ሳይሆን ውስጡ በስሎ በደንብ የሚጣፍጥ ፍሬንች ቶስት የሚሆነው ይሄን በመስራት ላይ ያለሁኝ ወደ ጥያቄና መልሳችንን እንግባና ባለፈው የህብስት ዳቦ ወይም የእንፋሎት ዳቦ በጋገርኩት ቪዲዮ ላይ የጠየቁት ጥያቄ ማን አለ መርማሪ ባዶ ቦታ ነበር ማን አለ መርማሪ ያለ ፈጣሪ የሚለው ነው ትክክል ብዙዎቻችሁ መልሳችኋል በጣም ጎበዞች አሁን የፍሬንች ቶስቴን አንድ ግማሽ ደቂቃ ያህል እስከ 1 ደቂቃ ያህል በሰል ብቻ አድርገውና እገለብጠዋለሁ ሁሉንም የዛሬው ደግሞ የምሳሌያዊ ጥያቄ ይሄን ይመስላል ጊዜ የሰጠው ቅል ባዶ ቦታ ምርጫ ሰጣቸዋለሁ ጊዜ የሰጠው ቅል 1 ውሃ ይቀዳል 2 ድንጋይ ይሰብራል 3 እንስራ ይሆናል 4 ይሰበራል የቱ ነው መልሱ እሺ መልሱን እንግዲህ በኮሜንት ላይ ጻፉልኝ በሚቀጥለው ቪዲዮ መልሱን ሰጣቸዋለሁ አሁን ወደ ቪዲዮ ስመለስ እንደዚህ አርጌ ካበሰልኩት በኋላ በኦቭን ውስጥ ለ1 ደቂቃ 2 ደቂቃ አበስለዋለሁ ግን ይሄ አስፈላጊ አይደለም በመጥበሻችሁ ላይ እሳቱን ቀንሳችሁ ትንሽ በሰል ካለ በቂ ነው ይሄን የማደርገው ምርጫ እንዳለን ለማሳየት ነው ትንሽ ክራንቺ በቃ ደረቅ ያለ እንዲሆንልን ከፈለግን እንዲ ኦቭን ውስጥ ትንሽ በሰል አድርገን ማውጣት እንችላለን ያው ቁርሳችን ደርሷል እንደምታዩት በጣም ቆንጆ ሆኖ ትኩስ ነው ትኩስ እንደሆነ ምናቀርበው ምንመገበው ትኩስ እንደሆነ ነው ቢያድርም እንኳን ይሄንን ሞቅ አድርገን በመጥበሻ ላይ መመገብ እንችላለን ማይክሮዌቭ በተቻለ አንጠቀም እንደዚህ አስተካክዬ ካቀረብኩት በኋላ ትኩስ እንደሆነ የለጋ ቅቤ በላዩ ላይ አድርጋለሁ ይሄ በቀላሉ በላዩ ላይ ቅልጥ ይላል የቅቤው መጠን እንደ ፍላጎታችን ነው በላዩ ላይ ደግሞ ምንሰንሰው የቀረፋ ዱቄት ነው ትንሽ ሳይበዛ የቀረፋ ዱቄት እነሰንስበታለሁ የቀረፋውንም ዱቄት እንቁላሉን ስንመታ እንቁላሉ ላይ ትንሽ መጨመር እንችላለን እኔ ግን መጨመር አልፈለኩም ብዙ ጊዜ ቀረፋው ፍሬንች ቶስታችንን ጥቁር ስለሚያደርገው በላዩ ላይ መነስነስ ነው የፈለኩት አሁን የምነሰንሰው ደግሞ የተፈጨ ስኳር ነው በትንሹ አድርግና የበለጠ ደግሞ የጤናማ ምግብ ለማድረግ በቆረጥ አድርጌ እንደዚህ የተቆረጠ ሙዝና ብሉበሪ ያደርግበታለሁ በላዩ ላይ እንደ በረዶ የተፈጨ ስኳር ጨምርና ጨረስኩ ማለት ነው በዚህ ላይ እንግዲህ የምቀረኝ ነገር ቢኖር ሲሮፕ ነው ሲሮፑን መጠን እንደ ምርጫችን አይደል አንዳንድ ሰው እንደውም ሲሮፕ የማይወድ አለ አንዳንዴ እኔ ባዶን ነው የምወደው ያለ ሲሮፕ ከሲሮፑ ጋር ደግሞ በጣም የበለጠ ቆንጆ ነው ልጆች ከሲሮፑ ጋር ነው በተለይ የሚወዱት በመጨረሻም ዊፒንግ ክሪም እንደዚህ አድርግና አቀርበዋለሁኝ ይሄን የመሰለ ፍሬንች ቶስት በአጭር ጊዜ ማዘጋጀት ችለናል
እንደምትወዱት ተስፋ አድርጋለሁ ሰርታችሁ እንደምትጠቀሙ ተስፋ አድርጋለሁ ኮሜንታችሁን አሰሙኝ ከዚህ የተለየ አሰራር የምታውቁ ደግሞ በኮሜንት ላይ ጻፉልኝ ይሄን ቪዲዮ ደግሞ ከወደዳችሁት ለሌሎችም ሼር አድርጉ የሚቀጥለው ቪዲዮ ቀጥታ እንዲደርሳችሁ ሰብስክራይብን እና የመጀመሪያውን ኦል የምትለዋን ደወል ተጫኑ እግዚአብሔር ጥበቃውን ያብዛላችሁ I love you all